ሰላም እንደምን አላችሁ የኬልሻዳይ ቲቪ የሚተላለፍላችሁ የወጣቶች ቶክ ሾው ነው 412 ይባላል ቶክ ሾዋችን እንደምታውቁት ዛሬ ስፔሻል ፕሮግራም ይዘንላችሁ ቀርበናል ከዚህ ከስቱዲዮአችን ክሪስመስን በማስመልከት ማለት ነው እንደምታዩን ኮፍያ ያርጋለው ቀይ በቀይ ነው ስቱዲዮአችን ራሱ በጣም ደሳስ የሚሉ ፕሮግራሞች ይኖሩናል ዲስከሽን ይኖረናል ግጥም ይኖረናል እንዲሁም መዝሙር በመሃል እንጋብዛችኋለን እንዲሁም ደግሞ የክሪስመስን ትርጉም በሚል እንወያያለን የተወሰኑ እንግዶች አሉኝ ማለት ነው ከዛ በመቀጠል አሁን በመጀመሪያ የምናቀርብላችሁ የኢየሱስን መወለድ በማስመልከት ትንሽ የግጥም አለች ይሄንን ግጥም ከጎስፔል ዲጄ ሙሉ ደስታ ጋር ወይንም ጆይፉል ጋር እናቀርብላችኋለን ፕሊዝ ተከታተሉ ሰላም ለእናንተ ይሁን ይዤላችሁ የምቀርበው የግጥም ርዕስ መድኃኒት ተወልዷል የሚል ይሆናል በኔና በአቢጌል የሚቀርብ ግጥም ይሆናል እንግዲህ I hope enjoy እንደምታረጉት ተስፋለን መድኃኒት ተወልዷል በቤተልሔም ከብቶች ያሞቁታል ልብስ እንኳን የለውም ፍቅር አስገድዶት በበረት ተወልዶ ፍጥረትን አዳነ በመስቀል ተሰቅሎ እርሱ ባይወለድ ወደ ዓለም ባይመጣ ገሃነብ ነበረ የሰው ሁሉ እጣ እንግዲህ እንዘምር ደስ ይበለን በጣም የአምላክ እርግማን በእኛ ላይ አይመጣም በረቂቅ ሚስጥሩ በማይሻር ቃሉ ስጋን ተዋህዶ ከፍጥር አካሉ የነገስታት ንጉስ ቤዛ ኩሉ ዓለም መድኃኒት ተወለደ በቤተልሔም ከልዑል ወንበሩ ከዙፋኑ ወርዶ ሕይወትን ሰበከ በበረት ተወልዶ ሕይወትን ሰበከ በበረት ተወልዶ አሁን ወደሚቀጥለው ፕሮግራም እንሄዳለን እናመሰግናለን ወንድማች ጎስፔል ዲጄ ነው ሙሉ ደስታ የሚጋብዘን መዝሙር አለ ፕሊዝ እሱን ኢንጆይ እንደምታደርጉት እርግጠኛ ነኝ መልእክቱን በጣም ደስ የሚል ነው የጌታን መወለድ በማስመልከት ነው ወደዛ እንሄድና ከዛ እንግዶች ይመጣሉ ከነሱ ጋር እነሱን አስተዋውቃችሁና ውይይታችንን እንጀምራለን ማለት ነው በጣም ብዙ ከናንተ ጋር የምናሳልፈው ነገር ሳለን ፕሊዝ የትም እንዳትሄዱ እንግዲህ አቢጌል እንደነገረቻችሁ አሁን የሚቀጥለው የዳዊት ጌታቸው አንድ መዝሙር እንጋብዛችኋለን ከዛ በኋላ እንግዶቻችን ጋር አብረን ስለ ክሪስማስ የምንወያየው ስላለ በትግስት ተከታተሉን God
መልካቾቻችን እንግዶችን አስተዋወቃችኋለሁ በመጀመሪያ ሳምሪ እንኳን ደህና መጣሽ እንዲሁም ደግሞ ዲናዬ እንኳን ደህና መጣሽ ሰልዬ እንኳን ደህና መጣሽ እንዲሁም ፓትሪክ እንኳን ደህና መጣ Thanks for having me. Yeah ዛሬ እንግዲህ እንደምን እንነጋገርበት ርዕስ ክሪስማስን በማስመልከት ስለሆነ የሁሉ ነገር ማለት ነውና እንግዲህ ጥያቄ ፖዝ አድርገን አይደለም መልስ የምንቀባበለው just ያንዳንዳችን ያለንን ዕውቀት ያለንን አይዲያ የምናቀውን ነው የምናወራው ምክንያቱም ሪል እንደዚህ ተብሎ የተነገረ ከክርስቶስ መወለድ ውጪ ስለ ክሪስማስ የተነገረ ቃል ስለሌለ መጽሐፍ ቅዱስ ላይ ከምናውቀው ዕውቀት ካነበብነው ወይንም ሰርች ካደረግነው ከሰው ጋር ካገኘነው ኢንፎርሜሽን ነው የምንወያየው የያንዳንዳችንን ኦፒኒየን ለመስማት እንግዲህ ሬዲ ሆኖ ማለት ነው It's a good opportunity it's like Christmas ማውራት ምናምን እና like እኛ ክርስቲያኖች ሆነን like how is it important to us and celebrate ካረግነው ደግሞ why do we celebrate it it's important to know those questions and ሁሉን ነገር ስናረግ በእውቀት ማረግ አለብን and as young Christians we need to know what we need to do what we do and what we doing so I think the question we need to answer is what is Christmas what is Christmas what does it mean to us as Christians Okay. I think I'll just put that out here. Okay. And በራሴ መረዳት ክሪስማስ ማለት ከምናከብረው ነገር ጋር ወይ ደግሞ ሴሌብሬት ከምናደርገው ከግርግሩ ጋር ብዙም ኮንቴክስት ባናገናኘው ግን ክሪስማስ ማለት የመድኃኒታችን የኢየሱስ ክርስቶስ የተወለደበት ቀን ነው generally ማለት ነው Okay it's just the only way ወደ አብ መንጋባበት መንገድ ኢየሱስ ክርስቶስ ብቻ ነው መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ብቻ ደግሞ ከሆነ ኢየሱስ ክርስቶስ መወለድ አለበት so the whole purpose is የክርስቶስ መወለድ ማለት የኛ የምንድንበት መንገድ አንደኛው ኢየሱስ ክርስቶስ መወለድ ስላለበት ታስ የልደት ቀን ለዛ ነው የምናከብረው ማለት ነው Christmas የምናከብርበት ሪዝ I agree with her because we celebrate with family ጋር with friends celebrate ምናደርገው I love Christmas እኔ በጣም ወደው and
የተወለደ ቀንበት ነው ግን ኤቪደንስ የለም መቼ እንደተወለደ ቀን አሁን ለምሳሌ ሰርች አድርገኔ ብዙ ኤግዛክት ዴታ ይሰጣል በባይብል ራሱ አይነገረንም ክሪስማስ ደስ ይላል ሁሉም ሲያከብራል ከፋሚሊ ጋር አንድ ላይ እንገናኝበታለን ሆሊዴይ አለን ሆሊዴይ እንሄድበታለን ከትምህርት ቤት እረፍታለን ደስ ይላል ግን ደግሞ እንደ መንፈሳዊ ስናወራ እንደ ስፒሪቹዋል ቶክ ማለት ነው ክርስቶስ የተወለደው መቼ ነው ስንል በባይብል ላይ የለም ቀኑ አልታወቀም እና ለምንድን ነው በዛ ቀን የምናመልከው የሚለውን ሳጠናው ትክክለኛ የሆነ የእግዚአብሔር ቃል ስለማይደግፈኝ ለኔ ክሪስማስን አልደግፈውም ወይ ደግሞ አላከብረውም ቀኑን ማለት ነው ኦኬ ማን ነው ክሪስማስን የሚያከብር እዚህ መካከል ማን ነው ያከብር እና የሚያከብረው ሰው ነው ትክክለኛው ነገር ሊነግረን ነው እንደዛ ሳይሆን በማክበር ደረጃ ሳይሆን ወርሺፕ በማድረግ አይደለም አሁን ለምሳሌ የጓደኛሽ በርዝዴይ እንኳን ትይዛለሽ ቀኑን የልደት ቀን ግን there's nothing that to do with the worship ማድረግ የለብሽም worship ማለት በፍጹም ልብሽ በፍጹም ሐሳብሽ በፍጹም ነፍስሽ ለዛ ነገር መሰጠት ማለት ነው ይሄም እኮ እንደዛ ነው አስቢ ጊዜሽን ሰተሽው ካደረግሽ ማለት ነው ጊዜን ሰተሽ ዴኮሬት ካደረግሽ ማለት ነው ይሄ ሁሉ ካደረግሽ ኦብቪየስሊ ታይምሽን ሰተሻል ነፍስሽን ሰተሻል ማለት ነው አዎ ግን እና ያመለክሽ ነው አይደል እንዴ ያ ማለት እሺ every single day አንቺ ስትወጪና ስትገቢ ትምህርት ቤት ስትሄጂ ስራ ስትሄጂ are you worshiping yourself አዋ ራሴን ያወራው አይደለም ግን ማረገው ሁሉ ለእግዚአብሔር ክብር ነው ኦኬ ይሄን ምናረገው ሁሉ ለእግዚአብሔር ክብር እስከሆነ ድረስ ራሴን worship እሺ በዛ በክሪስማስ ቀን ምን ታምር ይፈጠራል ብለሽ ትገምቻለሽ worship ስንል አንድ ነገር እኮ በመጽሐፍ ቅዱስ ላይ ይሄንን ቀን አክብሩት የሚል ነገር የለም እሱ ትክክል ነው አልተጻፈም በዚህ ቀን ጌታችን ኢየሱስ ክርስቶስ ተወልዷል አክብሩት የሚል ነገር የለም ግን ከዛ ተነስተን ኢየሱስ ክርስቶስ እንደተወለደ ግን ይናገራል ኤግዛክትሊ ቀኑና ታይም ወሩን ባይናገር ኢየሱስ ክርስቶስ በዛ ቀን እንደተወለደ መጽሐፍ ቅዱስ ይናገራል ማለት ነው እና ያንን ቀን አስመልክቶ just happy day እኔ አንድ ጥያቄ አለኝ ጠይቅ በፈልግ ግን እሱን ከመጠየቄ በፊት let's explain like the practice of Christmas every ritual of Christmas አንደኛ like Christmas tree gift የሚሰጥበት Father Christmas so what does it represent እሱን እንትን ካልን በኋላ I have a question to ask you people Christians እንትን የሚሉት like Christmas ምንም ችግር የለውም celebrate እናደርግ የሚሉ I have one question ለዛ okay now first of all like Christmas tree አሁን ተጀመረበት the Roman pagans used to go out and worship the tree in the forest okay and when they wanted to bring the gods abracho ወደ ቤት ሊያመጡ ሲመጡ ይቆርጡትና tree and they bring it in the house and they decorate it so the spirit can be with them in the house that's where like Christmas tree originated from እንደዛ ነው የተጀመረው so now like the Roman Christians pagan religion አገራቸው ውስጥ ሲባል they wanted to include them abro like Christianity እንዲያድግ and that's how they adapted Christmas first of all pagan religion ግን ምን አይነት religion ነው pagan religion they just worship whatever okay it doesn't matter በቃ ዝም ብለው ነገር የሚያምሩ they do ታዲያ እንዴት ከክርስቶስ ጋር ታዲያ ሪሌት አደረጉት that's the thing on Roman Catholics Roman Christians before they were Catholics they were spreading Christianity okay and not the biggest mistake I think Christians made early Christians was they wanted to include the pagan religions that were in that area in the nation okay and not Christianity include Lamarck they adopted those pagan religions okay so to include them they said oh you know what bring your pagans bring your gods and we'll include them okay and that's how even Christmas got started okay በዛ ነው የተጀመረው ማለት ነው አሁን ለምሳሌ ያነበብኩት ኢንተርኔት ላይ ማለት ነው አዲስን ህይወት ያመለክታል ይላሉ ክርስቲያኖች ማለት ነው አዲስን ህይወት ስለሚያመለክት ግሪን ስለሆነ ለዛ ነው ክሪስማስ ትሪ የሚኖረን ደግሞ የሚሏሉ ኤኒዌይ በጣም ብዙ ነው ያለው እንግዲህ ያላችሁን ተላላችሁ እንደዚህ የሚል ነገር አግኝቻለሁ ማለት ነው እኔ በበኩሌ አንተ ደግሞ እንደዛ አግኝታል ማለት ነው ማአት አለ you can give a lot of explanation በጣም ብዙ ገባሽ ስለዚህ አሁን እኔ ራሴ
በግሌ ያገኘሁት ማለት ነው ይሄኛው ክሪስማስ ትሪው ብቻ ልክ ኢየሱስ ክርስቶስ በተወለደበት በዚህ ጊዜ በዚህ ዊንተር ታይም ኢዞሊ ለ3 ወር ብቻ የሚበቅል ትሪ ነው ከ3 ወር በኋላ ይሄኛው የዚህ አይነት ክሪስማስ ትሪውን የሚመስል ነገር የለም ገባች አባባሌ ስለዚህ ኢየሱስ ክርስቶስ በሚወለድበት ጊዜ ስኖው ነበረ ያንን አስመልክቶ ነው ብለው ይላል ሳምሪ ጥያቄ አለኝ ምንድነው ጥያቄ አድቫንቴጁና ዲስአድቫንቴጁን አይቼ ማለት ነው ጥቅሙ ምንድነው ክሪስማስን በማክበራችን እና ባለማክበራችን ማለት እንደ እግዚአብሔር ቃል ጌታ ኢየሱስ ክርስቶስ ወይም ባይብላችን ውስጥ ክሪስማስን አክብሩት የሚል የለም አለማድረጋችን የሚያመጣብን ነገር የለም ማለት ነው ግን በማድረጋችንስ ምናልባት ሰዎች ቀደም እንዳለሱ ማለት ነው ምናልባት አምልኮ የሚያረጉበት ሊሆን ይችላል እኛስ ያመለክን አይደለም እነሱ የሚያመልኩትን እየተከተልን አይደለም ወይ የነው ጥያቄ እንደሱ ከሆነ እንደኔ ማለት ፖዚቲቭ ሳይድም አለው ክሪስማስን ማክበር ማለት አዶን ሁላችንም የተለያየ አንደርስታንዲንግ ይኖረናል ከወርሺፕ ጋር ፐርሰናሊ ኮኔክት አላረጋው ክሪስማስን በማክበር በዛን ቀን መጽሐፍ ቅዱስ ላይ እንደ ሩል አርጓ አላስቀመጠው ከፈለኩ አከብራለሁ ከፈለኩኝ በዛን ቀን ዲኮር አርጌው ላለው ካልፈለኩኝ አላደርግም ማለት ነው ግን ፖዚቲቭ ሳይዱ በየማየው አድቫንቴጁ በየማየው ለኔ ክሪስማስ ቀን ተብሎ ይሄ ሁሉ ስራ ተዘግቶ እንዳሽ ሆሊዴይ ያለ ትምህርት ቤት ይዘጋል ያችን ቀን እንኳን ትራንስፖርት የለም is a big celebration በመላው ዓለም ማለት ነው ፖዚቲቭ ሳይዱን ስመለከተው ነን ቢሊቨሮችም እንኳን ወንጌል እየተሰበከላቸው ነው oh who is Jesus Christ he's a son of God he's a king of kings ገባሽ ማያውቁት እንኳን ወንጌልን ሰምተው ማያውቁ እንኳን ስለ ኢየሱስ ክርስቶስ አትሊስት ምንነት ያወቁ ነው ፖዚቲቭ ሳይዱ ማለት ነው yeah Patrick the message of Christ is not even preached during Christmas terrestrial Christ is completely terrestrial Christmas life so gospel there's no way gospel is preached during Christmas so it's never been about Christ they will never remember Christ they always talk about Santa Claus no we can't say Christians ስለሆነ Christ እናስባለን ግን culture the society the country the culture celebrates totally something else that opposite Christ how about people like Christ in ማቆ ሰዎች አለ ለምሳሌ እንዳልኩክ በትልቅ እንትን ሲከበር at least ስለ አንዳንድ ሰው ዝም ብሎ ማክበርም አይደለም አሁን ለምሳሌ እናንተ እንደምትጠይቁት መጠየቅ የሚፈልግ ሰው ሊኖር ይችላል ለምንድን ነው የሚከበረው ክሪስማስ who is Jesus Christ ገባክ at least ክሉ ይኖራል ከኔ ጋር ሰሩ it's not Christmas ሲባል መጀመሪያ የሚመጣላችሁ ክራይስት አይደለም ዛሬ ኦክስፎርድ ስትሪት ነበርን እና ሰዎችን እየጠየቅን ነበር ለነሱ ክሪስማስ ማለት ምን ማለት እንደሆነ ለምን እንደሚያከብሩ አንዳንዶቹ እናከብራለን አሉ አንዳንዶች ደግሞ አናከብርም አሉ ግን ብዙዎቹ almost ሁሉም ማለት ይቻላል በቃ ከፋሚሊ ጋር ኦፍ ዴይ ታይም ስላላቸው ተማሪው ከትምህርት ቤቱ ሰራተኛው ከስራው ታይም ስላለው ከፋሚሊ ጋር get together ያደርጋሉ ይበላሉ ይጠጣሉ ይሰጣጣሉ that's all they know ማለት ነው ሰው ማይንድ ውስጥ ያለው ያ ነው እና ክርስቶስ ተወልዷል አንዳንዶች ክርስቶስ የተወለደበት ቀን ነው ይሉሻል ግን really ግን ተወልዷል who's Christ they don't know at least ሰምተውታል ግን የክርስቶስ መወለዱ አይደለም ለኔ አሁን ለኔ መወለዱ ሳይሆን መስቀል ላይ የሰራውን ስራ ሰው ማወቁ that makes a change በሰው ላይፍ ውስጥ ማለት absolutely የሚገርም change የሚያመጣው ክርስቶስ መሞቱ ነው even የሆነ ክርስቶስ መሞቱን አውቆ ሰው ዝም አይልም further ይሄዳል ከዛስ ምን ሆነ መወለድ ማንም ሰው ይወልዳል ተወለደ ላይ ክርስቶስ ተወለደ የመሰቀሉን እኮ ከማወቅ በፊት ገባሽ ኦኬ መሰቀሉን በመስቀል ላይ የሰራው ስራ ኤስተርን አሁን እሱ ሌላ ቶፒክ ነው ግን ከመሰቀሉ በፊት መወለድ ይቀድማል መወለድ እና በዛ ላይ ደግሞ የመዳናችን መንገድ is just one way መዳናችን ኢየሱስ ክርስቶስ መወለድ አለበት አሁንኛ መከበር አለበት መከበር የሌለበትም ስላልን ሳይሆን እሱ ዓለምን ሊያድን ስለፈለገ መወለድ ስላለበት በማረም
በቃ መምጣት አለ ተወለደ For me, a whole agenda, like the circular agenda, is to completely remove Christ out of the scene. So, even like Easter, you mentioned Easter. Easter also slowly, Jesus gift out, they want to replace him with a bunny. You know, that's the whole agenda of the world. Yeah. They want to kick Christ out of everything. On Christmas also slowly yetagafa, like little kids grow up not knowing who Christ is. yeah You know? Santa. So that's the whole agenda. Yeah. And as soon agenda satai, you become like, what is this all about? It's not about Christ. yeah So everything that's about Christ, kasiyalu remove. yagafu yeah yautu. yeah So so I think Christmas so celebrate No, የሚደረግ why? Santa ko maybe እዚህ ሀገር famous እንደሆነው በሀገራችን አባገና that much famous አይደለም። ባይዘው የኢትዮጵያ ገናና የዚህ ሀገር ክርስማስ በጣም የተለያዩ ሊሚትድ ሆነን በአባገና በዚህ ሀገር ሳንታ ነው የምናወራው እንጂ በጣም የተለየ ነው። ጀነራሊ ወርልድ ዋይድ ብናወራ ዓለም አቀፍ ነገር ብናወራ አባገና ማለት ጊፍት ይዘው ጧት ይመጣል ወይ እንደዛ ያስባሉ ብዬ አልገምትም። አገር ቤት ማለት ነው። የአገር ቤቱም ይለያል። ስለዚህ የክርስቶስ መወለድ ለዚህ እዚህ ባለው ሲስተም እውቀት ላጋባቸው ይችላል። ግን እዛ ደግሞ ባክሆም ይገባቸዋል ብዬ ገምታለሁ። የክርስቶስ መወለድ ለነሱ ትልቅ እውቀትን ይሰጣቸዋል። ባይ ዘ ወይ እኛ ክርስቶስን እዚህ ኢሮፓውያንና ወይንም ሌላ ሀገር ያሉ ላይ ከአፍሪካ ከኢትዮጵያ ውጪ ልበል ወይ ከኤርትራ ውጪ ያለን ሴሌብሬት በጣም ኢቭን ካላንደራችን የተለየ ነው። ሴሌብሬት አደራረጋችን የተለየ ነው። ስቶሪው ሌላ ነው። እሱን በኢትዮጵያ ገና ጊዜ ካለን እንመጣበታለን። አሁን ግን የምናወራው ስለዚህኛው ክሪስማስ እናወራ ምክንያቱም በጣም ዲቴል እንዳንሄድ ማለት ነው ፖይንታችን እንዳንረሳ። So let's talk about Santa. Who's Santa? that's a good question. በብዛት ደግሞ ሰው ሴሌብሬት የሚያደርገው ክሪስማስ ስለ ኢቭን ክርስቲያን ያልሆነ ሰው ሴሌብሬት ያደርጋሉ ክሪስማስ and then more exact የሚያደርጋቸው ለሁሉ ጋዘር ስለሚያደርጉ ፋሚሊ ጊፍቱ ምጻናቶቹ በብዛት ለሱ ነው የሚወዱት ክሪስማስ ግን ስለ እግዚአብሔር ብሎስ ሴሌብሬት ያደርጉም በብዛት ሰው እኔ ማቀው አናን ነው ሰው ማቀው አለ ስለ እግዚአብሔር አያውቁ ግን ሴሌብሬት ያደርጋሉ በብዛት yeah ስነግራቸው ደግሞ ብዙ like yeah surprise ይሆናል yeah Who's Santa Patrick? በጣም Santa የሚያውቅ ይመስላል በጣም Yeah, this is information that's readily available. Yeah, come on. It's not a mystery. የታወቀ ነገር ነው. Santa Claus, his first name was Nicholas. Okay. Who was a bishop who passed away in the early centuries. I'm not quite sure about the year. Okay. And as his name or the deeds he has done starts progressing, you know, like Northern Europe adapted that, Okay. like the Germans and the Dutch, and they called him Santa Claus. Okay. That's his German name, Santa Claus. Okay. Saint Nicholas, Santa Claus. Okay. And that's how Santa Claus became. ጺሙ ረጅም ምናምን ኮፍያ ያለው እንደሱ አልነበረም anyway. It started actually in 1931 by Coca-Cola Company. Yeah. Really? Coca-Cola Company, yeah. Oh my god. They wanted a healthy-looking, friendly-looking man. Okay. And the red color is the Coca-Cola color. yeah That's what I had. So that's why That's why we're wearing all this stuff. Oh my god. ስለዚህ ኮካ-ኮላ ካምፓኒ አድቨርት ያደረገ ነው ማለት that's ነው። where the whole commercialization began. To make it commercial. Yeah. So that during Christmas, it's all about commercial to make money. Oh yeah. That's why businesses make money during Christmas. እኔ ግን ማለት ነው ስለ ቀይ ልብስ ያገኘሁት ምን ስለ ቀይና ግሪን ማለት ነው ይሄ ሁሉ ያደረኩት ለኮካ-ኮላ get paid David. That's funny. ምን አገኘሁኝ ቀይ የክርስቶስን ደም ማስመልከት ነው ስለ ኃጢያታችን የፈሰሰውን ደም ማለት As ነው usual, ያ እና ደግሞ ግሪኑ ደግሞ አዲስን ህይወት በክርስቶስ ያገኘነውን አዲስን ህይወት ያመለክታል
See, this is በሚለው the ትርጉም problem I have with Christians. yeah They will take everything and translate it to their own. yeah you They take everything and they translate it. Does it? Kayun የክርስቶስ ደም እንለዋለን. yeah Okay ማለት ቢብሊካሊ ስላልሆነ እዚህ ነገር ላይ በጣም ዲፔንድ እንሆንበት አንችልም መጽሐፍ ቅዱስ ስላልሆነ ኢቭንም እኮ ጀነራሊ ቅድም እንዳለው ማክበርም መጽሐፍ ቅዱስ አይልም ግን ቅድም ቢቱ እንዳለችን ስፔሻል ቀን ስለሆነ ያወላለዱ ስፔሻል ስለሆነ ከዛ ተነስተን ነው እንጂ ሌሎቹ አሁን is good እኮ አሁን እኮ እኔ በበኩሌ ሴሌብሬት ማድረጋችን is good የክርስቶስን አስበን ከሆነ ስራውን አስበን ከሆነ እሱን እየጠራን ስሙን እየጠራን ያደረገው ነገር አክኖሌጅ ያደረግነው ክብር እየሰጠነው ከሆነ እኮ which is good ግን እሱ ሪጀክት ታደርጎ ሌላ ነገር በሱ ስም ላይክ እንደመነገድ ቀደም ይያለ ነበር መጨረሻ ላይ ኮንክሉዥን ስናደርግ መጣበታለሁ እንደዛ መሆኑ ነው እንትኑን እየሳተ መጣና ከጄኔሬሽን ደግሞ ነገሩን ሮንግሊ እየወሰደው መጣ ስፔሻሊ ደግሞ ልጆች ማለት ነው እና ያ ይመስለኛል ሮንግነቱ እንጂ መከበሩን ዩኒክ የሆነው አመጣጡ በድንግል ማርያም ተወልዶ እሱ ስፔሻል ነው ልክ ነው ሲጀመር የክርስቶስ እያንዳንዱ ያረጋው ነገር መወራት አለበት ለኛ ስፔሻል ነው በያስባለሁ ማለት ሳምሪም ጨምሯል ስለ ሳንታ ነው ያለ ነው አይደል ሳንታ ስለ ሳንታ ፕሊዝ ካላችሁ ብዙ ንገሩኝ ነው ያላቀም ስለ ሳንታ እንኳን ብዙ እንትን የለኝም ሁሉ ጊዜ ማየው የሆነ ጊፍት ተሸክሞ ምናምን ነገር ነው ፍላይ ያረጋል በተደብቁ ምናምን ነገር እሱ ነገር ውሸት ነው ታዲያ አይ እውነት ውሸት ነው እኔ ደርሶኛል ኦኬ ክሪስማስ ትሪውንና ቀዩን ማለት ነው ይሄንን ኔቸር ይሉታል ያኔ ያገኘሁት ማለት ነው እሱን ደግሞ ፋየር ብለው ሆሊ ስፒሪት ነው እና ምን ብታል አብሮ ህብረት የመንፈስ ቅዱስ ህብረትን እና ከኔቸር ጋር ያለው ህብረት የሚል ነበር ያየሁት together ያንዳንዱ ምንድነው የየራሱን ኦፒኒየን ነው የሚሰጠው በፈለገው መልኩ ነው ትራንስሌት የሚያደርገው ከዛ የትኛው ነው ትክክለኛው ነገር obviously አንድ ነገር ፎሎ ምናረገው ከሆነ ምናምንበት ከሆነ we have to know ምንድነው ምክንያቱ እኔ እንደዚህ ነኝ ለምሳሌ ክሪስማስ ትሪ ታይሜን እንትን ብዬ አላባከነው አወነ ነው ለምንድነው ማደርገው ምክንያቱስ ምንድነው የሚለውን መልስ አሁን አንደኛ like very important key on ስለ ሳንታ ራሱ አሁን ልጆች they believe if you have been good throughout the year Santa will bring you a gift if you have been bad Santa will not bring you a gift. Yeah. Honestly, to the gospel, it's a big dent to the gospel. Yeah. Because it's damaging kids' mentality and how to think about righteousness, doing good and doing bad. Yeah. And Xavier and Kwansiasud, to correct gift is at the shop. Katafash, gift is I don't think that mentality will grow up. You will. Yeah. It will not. Do you know what After I mean? like maybe 10, like 9-10 አካባቢ ላይ ገባሽ ሪል ማን ሳንታ ውሸት እንደሆነ ሳትነግራቸው ያውቃሉ ገባሽ ግን አይምሯቸው ላይ ተቀርጾ የሚቀር ነገር አይደለም ያምናል I think አሁን እኛ ራሳችን ከእግዚአብሔር ጋር ሪሌት ስናደርግ እግዚአብሔር እንዴት ነው የምናየው እንደ አባት ነው የምናየው ወይስ as a gift giver ችግር ሲኖርብን ወደሱ ምን ነው እሱን ሁሉ ስታስቢ ከየት ነው ያነሳ ነው where do we come up with so many concepts about God who God is ያንደገና ደግሞ ክርስቶስ ሲናገር ልጆቻችሁን እንደ እግዚአብሔር ቃል አሳድጓቸው ነው የሚለው እንጂ ውሸትን ያስተማሮቻችሁ ትክክል ያለውን ነገር አስተምሯቸው አሳድጓቸውና ራሳቸው ባወቁ ጊዜ ፋይንድ አውት ያረጉታል አይለም ልጆችንም ሲያድጉ መሆን ያለበት ትክክለኛ በሆነ መንገድ ስለ ክርስቶስ ነገርናችሁ እውነት ሆኖ ቢያገኙት ይሻላል ወይ ስለ ሳንታ ነገርናችሁ ውሸት ሆኖ ቢያገኙት ሳንታ ጀነራሊ መጽሐፍ ቅዱስ ላይ የለም so I think አዴት ተደረገ ነገር ነው ጊፍት መሰጣጠቱ ግን ባድ ነው ብዬ አላምንም እኔ ኦኬ ሻውን ስለ ጊፍቱ ደግሞ እንምጣ ማለት ነው ሳንታን ኢንቮልቭ ባያረግ each other gift መሰጣጠቱ እኔ ከክራይስት ጋር ሊንክ ያደርጋል ብዬ ገምታለሁ ምክንያቱም እንዳላችሁት ሁሉም ሰው የየራሱ አንደርስታንዲንግ አለው በተለያየ ተረጉሟልና ኢየሱስ ክርስቶስ በተወለደ ጊዜ እነዛ ሰባ ሰገሎቹ መተው ጊፍትን ሲሰጡት እኛ ደግሞ አሁን ከዛ በኋላ each other gift ስንሰጣጥ ቤስት የሆነውን ነገር ለሱ አሳመጣ which is እነሱ ለሱ ቤስት የሆነውን ነገር ነበር ያመጡት አሁን ደግሞ እሱ ካረገ በኋላ እሱን የምንወድ ከሆነ አጠገባችን ያለውን መውደድ
አለብን ማለት ነው አይደለ ያ ማለት it's just like based የሆነውን ነገር ለሱ ምሰጪው ከሆነ አጠገብ ባለው ነው ሰርች የሚያረግ ኦኬ ለዛ ነው በክሪስማስ ጊፍትን ምን ሰጣጣ ለዛ ሊንክ ያረጋል ምን አሳብ አግኝቻለሁና ይሄ ከፍቅር ጋር ሊንክ ስለሚያረግ ለኔ ባድ አይደለም appreciate ለማረግ ለሰው ራሱ like የግድ ክሪስማስ መጠበቅ አለብን እንዴ ሰውን ግን appreciate no እንደዛ አይደለም ግዴታ ሳይሆን like ደስ ያለሽ like መስጠት ከፈለግሽ any day ምን አለበት ስለ ክሪስማስ ለምን ሰው በክሪስማስ ስጦታ ይሰጣል እንዳልኩ ሰባሰገሎቹ ሊንክ ያረጋሉ ጊፍት ይሰጡት ጊፍት ለመስጣጣት የግድ ክሪስማስ ቀን መጠበቅ የለበት ማለት ችግር የለብኝም እኔ በክሪስማስ አይደለም ኤኒ ታይም ጊፍት ብትሰጡኝ እቀበላለሁ ነገር በጣም ወዳለሁ ጊፍት ግን ኤኒ ታይም መስጠት ይቻላል ጊፍትን ማለት ነው is not different የሆነ እንትን የለው ልዩ የሆነ ዩኒክ የሆነ ነገር አለው ብዬ አላምንበት ማለት ኤኒ ታይም ፕሬዘንት ለሰው ጊፍት መስጠት ይቻላል ውስጥሽ ጋር ሞዴል ሰሉ ያለችው ፖይንት ግን የሆነ ነገር ያለው ይመስለኛል ሰባሰገሎች ለኢየሱስ ሰጣጣ ካርቢ ኦኬ ያመጡት ማለት ነው ኦኬ እነሱ it's a kind of perfume ማለት ነው myrrh and frankincense yeah kind of so ያንን ከዛ መውሰድ እንችላለን ማለት ግን ባትሪ እንዳለ ኦኬ ስለዚህ በጣም ትራንስሌት ማድረግ እንወዳለን ስለዚህ ትዝም ይላል እስቲ ካንተ እንደሰዋደው ስለዚህ እንዳልኩት what the Christians have done sorry what the Christians have done is የለቃቀሙ practicing custom የpagan religion እነሱ እንዲመቻቸው በባይብል ወይም በክርስቲያኒቲ ይለውጡታል አሁን የጊፍት አሰጣጥ is one of the examples ቅድም we talked about the tree and tree የpagan religion የሚያመልኩትን green life ስለተሰጠ ተብሎ translate አደረጉት እንዲመቻቸው Santa Claus like the gift ምናምን ብለው እንትን ይሉታል gift giver gift አሰጣጥ for example the Romans would take a slave and make him once a year give an offering to them to the royals and to the kings really yeah and they used to punish them and they used to torture them and they would make them because the pagan religion of the celebration is from the 17th until the 25th so 1 week celebration they go out on the street they sing naked okay and on the street that's where the carol came from where they stand now it's adapted in modern day they stand in the streets and they sing you know all the songs Christmas songs that came from there because they used to sing naked in the streets part of that celebration part of that festival the pagan festival okay the gift giving was part of that you know they would make the slaves or the foreigners or aliens or their enemies whoever it is they would make them bring offering to them so that's where the gift giving got started okay and in modern day it got adapted and they make it you know we give gifts to each other and we represent Christ gave us gifts or the kings brought gifts to Jesus so እንደዛ የሚያገናኝ ነው ችግር አይደለም እኔ ልጠይቅ የነበረው ቅድም ልጠይቅ ያለ ያልኩት I wanted to give you a scenario imagine this we know about Hitler now it's like Hitler the horrible things he has done and now on the day he died there's a small cult group and now የሱን የሞተበት ቀን celebrate ያደርጋሉ ያን ሁሉ መጥፎ ነገር አድርገው they celebrate his and now አመቶች አልፈው years have passed and now in your maybe let's say you've got great kids and now እነሱ ስለ ሂትለር አያውቁም እንዳረገ አያውቁም ግን on that day በእነሱ ጊዜ ትልቅ አድጎ ተስፋፍቶ it's become a big celebration okay and now they're celebrating it what will you tell your grandkids ምንም እነሱ ሂትለር አናውቀውም ደስ ይላል we're giving each other gifts ግን they're celebrating that day what will you tell your kids or your grandkids that's my question አንድ ጥቅስ ላርክለትና የሱ ላይ ማለት ነው ሮሜ 8:7 ላይ ስለ ስጋ ማሰብ
በእግዚአብሔር ዘንድ ጥል ነው ይላል ነውና ስጋ ለእግዚአብሔር አይገዛም ይላል መገዛት ተስኖታልና አሁን ለምሳሌ ቅድም እንዳለው ራሳቸው ሰዎች በራሳቸው ፍላጎት በራሳቸው ሐሳብ የፈጠሩት ነገር ከሆነ ይሄን የሚያደርጉት ነገር እንደተመቻቸው አድርጎ ከሆነ የእግዚአብሔርን ቃል እንትን ይላል ክራሽ ያደርጋል ከእግዚአብሔር ቃል ምክንያቱም እግዚአብሔር ስለ ስጋ ሰው እንዳሰበው እንደ ፍቃዱ ሊያደርግና እሱ ሊያስደስት ስለማይችል ማለት ነው አግዟለሁ ይሄ ኦኬ ያ actually ለዚህ ነው ይሄንንም ዲስከሽን የምናደርገው ማለት ነው ምክንያቱም እውነቱን አውጥተን ካወራ ነው በኋላ there is nothing to do with the bible ምናረገው ሁሉ ነገር ገባችሁ even እንኳን በኢንፎርሜሽን ደረጃ እንዲ ነው ብለን እንኳን እርግጠኛ ሆነን ልንነግራችሁ የምንችለው ኢንፎርሜሽን የለም so ይሄ የተዋለደ እኛ ድረስ መጥቷል ፍቺ ሳይገኝለት እንደውም ሴሌብሬት የሚገባው መደረግ የሚገባው ቢሆን እንኳን በትክክለኛው ነው መሆን የሚገባው የነበረ ሚስ አንደርስታንዲንግ ኦሬዲ ዛጋ ስለተፈጠረ ፊክስ ለማረጋ አሁን ከብሎት እኛ ጋር ደርሷል ነገሩ ማለት ነው አሁን እኛ ጋር እንዲቆም ነው የምናወራው ማለት ነው እውነቱ ክርስቶስ ኢየሱስ ዩኒክ በሆነ ወይ ተወልዷል አይደል ተወልዷል which is ለኛ it means a lot የክርስቶስ መወለድ ማለት ነውና ራይት በሆነ ወይ ሴሌብሬት እናርገው ለዚህ ነው ስለ ያንዳንዱ ስለ ክሪስማስ ትሪ ስለ ሳንታ ስለ ጊፍት አሰጣጥ ያነሳን የምናወራችሁ ማለት ነው ክርስቶስ ከመወለዱ ጋር ክርስቲያን ሁላችንም ችግር የለብንም ክርስቶስ ተወልዶልናል የዓለም መድኃኒት ተብሎ በሱ ህይወት እንዲሆን መጥቷል ክርስቶስ ወደኛ ማለት ነው ግን የክርስቶስ ቀን የተወለደበት በእግዚአብሔር ቃል ላይ ስለማይናገር ለምንድነው በዲሴምበር 25 ላይ የሚከበረው ለምንድነው በዛ ቀንስ ክርስቲያን ማክበር አለበት ወይ ያንን ቀን ወደሚለው ነው እንጂ ክርስቶስ ወደ መወለዱማ ሁላችንም እናምንበታለን ክርስቶስ ተወልዶልናል ችግሩ የፈጠረው ክሪስማስ ትሪው ለምንድነው የሚከበረው በዛን ቀን ላይ ክሪስማስ ትሪ ለምንድነው የምናደርገው ወደሚለው ነው ያ ስለመወለዱ ማለት ነው ክርስቶስ በ25 ተወልዷል ወይ ምንም መጽሐፍ ቅዱስ ላይ የሚለን ነገር የለም የሚናገረው ነገር የለም እኔ በበኩሌ እንዳየሁት ማለት ነው ሰላም ቅድም ያለሽ ነበርና እስራኤል ሀገር ዊንተር ነው በዊንተር ደግሞ ሰባ ሰገሎች ኮከባይተው ስለሄዱ በዊንተር ከዋክብት ሊኖሩ አይችሉም በፍጹም that means spring መሆን አለበት ወይ ሰመር መሆን አለበት ማለት ነው ስለዚህ በ25 ነው እኔም በ25 ነው አልልም ግን ስለማይታወቅ ቀኑ የሆነ ቀን ወስደን ልደቱን ብናከብር ችግር ያለው አይመስለኝም እንደኔ ደግሞ exactly 25 ነው ሊሆንም ላይሆንም ይችላል to be honest ግን የኢየሱስ ክርስቶስን የመወለድ የተወለደበትን ቀን ፋይንድ አውት ለማድረግ ሰባ ሰገሎች ኮከብ በዊንተር ታይም ታያልታየ don't forget that ሚራክልም እንዳለበት አትርሱ የሰባ ሰገል እየተመሩ ወደ ክርስቶስ መሄድ this is miracle ገባሽ በሌላ ነገር ላይ ያለ ነገር ሊፈጠር ይችላል እና በእኛ ባይምሮአችን ካልኩሌት አድርገን እንዲስላልሆነ እንደዚህ ክርስቶስ አልተወለደም ልንል አንችልም ፕላስ ደግሞ ትንሽ ያገኘሁት ኢንፎርሜሽን ነው ቀደም ያልኳት ነበር ለሷ ኢየሱስ ክርስቶስ በዚች ምድር ላይ መጥቶ 33 አመት ቆይቶ ነው አይደለ ተወልዶ እቺን 3 አመት አገልግሎ በመስቀል ላይ ሞቶ ካረገ በኋላ ዓመተ ምሕረት ሁሉ ተቀየቀ ከኢየሱስ ክርስቶስ እንደውም ምን ብለው ይቆጥሩታል ለሷ ያልኳት ነበር ዓመተ ምሕረት ይሉታል አይደለ ከክርስቶስ ውልደት ከትንሳኤው በኋላ ዓመተ ምሕረት ተፈጠረ ከዛ በፊት ግን መንፈቅ ዓለም ነበር አቆጣጣሩ ካራንደሩ ማለት ነው እና ልክ ከክርስቶስ ካረገበት ቀን በኋላ ነው ብዙ ስልጣኔዎች የመጡት ብለው ይላሉ አንዳንድ ሰዎች ባጭሩ እንኳን ኤግዛክትሊ ቀኑን ባናመጣው ግን ጊዜው ይገኛል በየኔ ገምታለሁ ሌላው ይቀር እንኳን መጽሐፍ ቅዱስ ምን ብሎ ያስቀምጠዋል በሄሮድስ ጊዜ ብዙ ህፃናቶች ተገድለው ነበር ሄሮድስ በነገሰ ጊዜ ሰዓታት ጊዜ ያለው ከዛ 2 አመት ቆጥረው እንኳን ሊሄዱ ይችላሉ አይደል የ2 አመት ህፃናቶችን አልነበር ሲገድል የነበረው መጽሐፍ ቅዱስን ማን ጻፈው ብንል እኛ ያመንን ክርስቲያኖች በመንፈስ ቅዱስ ተመርተው ነው የምንለው አይደል ሁሉም ነገር የክርስቶስን አወላለድ እየተከተለ በመጽሐፍ ቅዱስ ላይ ማን አስቀመጠው
አገልጋዮች እንዴት በመንፈስ ቅዱስ ተመርተው ኤግዛክት 25 ባይሆን ቀኑ ግን ሊሆን ይችላል ይገምታለሁ ይሄ የራሴ ኦፒኒየን ነው አንድ ወጥ የሆነ መልእክት የሌለው ለምሳሌ አንዳንዶቹ አብዞርብ ሲያረጉት ወደ ኋላ ተመልሶ ሲቆጥሩት በጃንዋሪ 6 ነው ይላሉ ክርስቲያኖች ናቸው ሁሉም ይሄን የሚያደርጉት ማለት ነው አንዳንዶቹ ሌላ ቀን ይሰጡታል ሌላ ቀን ይሰጡታል ማለት አንድ እንኳን ቢሆን እንደዚህ አድርገን ለምሳሌ እንደ ኤግዛምፕል ተጠቅመን ይሄንን ነገር አደረግን ቢባል ማለት ነው ኦኬ ብለሽ በዛ ውስጥ ልታምኚም ላታምኚ ይችላልሽ አሁን ግን ብዙ ሆነ ሁሉም ክርስቲያን ትልልቆቹ የበፊት ክርስቲያኖች የተባሉ ናቸው ይሄ የተለያየ ነገር የሚሰጡሽ ማለት ነው የትኛውን ቹስ ታረጋለሽ ለምሳሌ በእግዚአብሔር ቃል ውስጥ ስለ ክሪስማስ ስለ አከባበሩ ስለ ቀኑ ወደ ኋላ ሄደው ቆጥረው በጣም ኤግዛክትሊ ቀኑን ባያገኙት ወራቶቹን ሊያገኙት ይችላሉ ብዬ ገምታለሁ እንደኔ ኤግዛክትሊ 25 በመትለው ባያገኙአትም እንኳን ወይ ወደፊት 15 ቀን አንድ ወር ወይ ወደፊት ግን በዛ ጊዜ ሊያገኙት ይችላሉ ብዬ ገምታለሁ ከመጽሐፍ ቅዱስ ላይ ከተጻፈው ከዛስ ራሳቸው አሁን ለምሳሌ ለኔ ትንሽ ክሎዝ የሚያረጋግልኝ የሁለት አመት ልጅ እያለ የሄሮድስ መንገስ መጽሐፍ ቅዱስ ላይ ተጽፏል ጊዜን የሚያመለክት ማለት ነው ከዛ 2 አመት መቁጠር ይችላሉ ይገምታለሁ ሮማን ካቶሊክ ከዛ ተነስታ ይመስለኛል ኦኬ I'm about to ruin Christmas for people. Good like one important fact we forget is biblically nobody considered the birth of Jesus. Nobody celebrated it. Early Christians, nobody celebrated Christmas. How do you know that? The history says it. You know, the writers would never talk about celebrating the birth of Jesus. They would celebrate his death and his resurrection, but they would never mention or celebrate his birth. Well, they came because they were witnesses. They came to witness the miracle. Okay. It was not a birthday celebration. Okay. So I just wanted to put that out there. ያንን ሁሉ አመት ሴሌብሬት ሳረጉ አሁን ሴሌብሬት ይደረጋል ብዬ ለማመን ይከብደኛል ለምን because ያልተደረገ ነገር አሁን ሊደረግ አይችልም already የተለመደ ነገር ነው ብዬ ይላልው እንደኔ because እሱን እኮ ነው ያለው earlier Christmas እኮ የመጣው because of the pagan religion የነበረ ነው ተጀምሮ ከጂሰስ ጀምሮ እስካሁን የደረሰ ነገር አይደለም አሁን እዚህ ነን ብሊቨሮች የምትላቸው pagan it's just join አርገው ነው እንጂ no ጀምራውት ክርስቲያኖች ናቸው join ያደረጉት እነሱ join አርገው አይደለም ኦኬ ክርስቲያኖች join አደረጉ ማለት ነው still ግን እውነቱን አለቀቀም ምንም join የተወሰኑት ቢስቱ ገባክ ወደኋላ So we just need to remember Christmas foundation is faulty is wrong No, it's not wrong. No, I'm talking about not the birth of Christ. Christmas erasu foundation Christmas. Okay, yeah. The foundation Christmas is Jesus Christ. No, Christmas came as a pagan religion. Okay, how about the pagan religion ከመምጣቱ በፊት Jesus Christ told ነበር አይደል? Yeah, ግን እዛን ጊዜ እኮ Christmas አልነበር. How do we know? Because that was the fact because Christmas the celebration of Christmas was founded by the pagans, Roman pagans. Christians thought, because they wanted to reach out to them and include them, because they were separated, they were all these religions, doing all these practices. Okay. So they said, let's bring it closer. And the Zabalono adapt Aragut. Okay. So Christianity, Christ, his birth, ከመጀመሪያው ነበረ እስካሁን ድረስ halfway along the line አንተ ሴፓሬት አረከው ማለት ነው እኔ ሴፓሬት አረከው የክርስቶስን መወለድና ክሪስመስን It's totally two different ግን የክርስቶስን መወለድ ሴሌብሬት ታረጋለህ Of course that's the miracle Cool. That's the miracle Okay. ግን Christmas and the birth of it's two separate things Okay. Somewhere along the lines they've mixed it up Okay. I think what we need to do is separate it and celebrate it the እንዴት right way. አድርገን ነው ያንን የምናደርገው Now this is the challenge in a modern society Yeah. I think if there's any teaching that needs to be done ካሁን በኋላ በእውነት ምንቀጥል ከሆነ it has to be in spirit and in truth and we worship Christ in spirit and in truth that's what I believe so Christmasን እንደዛ Christmasን የሆነ ቦታ አስቀምጠ ነው ሌላ አድርገ ነው አሁን የክርስቶስን ልደትና ከባለ ማለት ነው ደሞ ልደቱ ደሞ it's a gospel
Yeah. The gospel is not separate ልደቱ ብቻ ሳይሆን Yeah. it's the whole package. Yeah. His birth, Yeah. እንደዛ life, ነው የሚሆነው። Yeah. resurrection and death is the complete thing. Yeah. ብቻውን ነገር celebrate የምናደርገው ነገር አይደለም። ብዙ ነው አገባክ። አሁን ስለ ክራይስት እናውራ ብንል በጣም ብዙ ነው አንጨርሰው። ግን we just talking about Christmas. ልደት ክሪስመስ የሚለው ሌላ ሚኒንግ አለው ከመጀመሪያ ካየን ማለት ክሪስመስ ማለት ነው። ክሪስመስ Well, it's Christ Mass. Yeah. ግን እሱም ራሱ it was just a name that they adopted, you know? ማስ Yeah. ማስ የሚባል ፓርቲ ነው የነበረው አይደለ? Exactly. ከዛም በኋላ ልክ ቅድም እንዳለው ፔጋኖች ሲቀላቀሉ ክርስቲያኖች ወደ ፔጋኖች ሲቀላቀሉ ጀስት ክራይስትን ጨመሩበትና ክሪስማስ መጀመሪያ ግን ማስ ነው የነበረው which is በጣም ራቁታቸውን ሆነው የሚያመልኩበት የማይሆን ነገር የሚደረግበት ነበር for 1 week long ከ17 እስከ 25. Yeah. So ስለዚህ አሁን የክርስቶስ ልደትና ክሪስማስ በጣም የተለያየ ነው ማለት ነው። Totally. And we need to distinguish that. Yeah. As Christians, that should be our message anyway. Yeah. ደግሞ መሆን ያለበት ስለ ክርስቶስ ካወራን ስለ ክሪስማስ ትሪው ነፍሳችንን እንሰጣለን። ቅድም ስልሽ የነበረው ታይማችን ራሱ የምናጠፋው ላይክ ባህላዊ ነገሮችን በማድረግ ነው። እንደውም አሪፍ ነው። ይሄንን በጣም ትልቅ ለወንጌል ስራ እንጠቀምበታለን ማለት ነው። ክርስቶስ ከሆነ አላማችን That's it. which is መወለዱ አለ በመድር ላይ መመላለሱ ማደጉ አለ ከዛ መሞቱ ከሄደ በኋላ አለ እና በጣም ትልቅ ወንጌል ማለት ነው። Yeah. And we need to separate ማለት ነው። Exactly. Focusaችን as Christians, we need to make it clear. ስናወራ it's nice. ደግሞ ይመቻል ይቀላል። Yeah. አብረን ደባልቀን ስናወራ ስለ ክርስቶስ እናስባለን። ደስ ይላል ይመቻል ይቀላል because it's all around us. Yeah. Point ግን point is, that's it. That's the most important thing. And I believe personally, I believe that's what the enemy wants. Yeah. I believe just to dilute it, you know, to slowly just mix it up so the focus of his life, death and resurrection can get lost. Yeah. That's what I believe. Yeah. እኛ አሁን ክርስቲያን ስለሆነ ሰው ሁሉም እንደዛ ኤክሰፕት አድርገናል። ሁሉ ነገር ስለምናውቅ ስለሚመስላቸው ነው እነሱ አሁን ለዛ ክርስቲያን ሰው ካገኘ ሁላችንም እንደዚህ ላይክ ስለ ክርስቶስ ሊጠይቁ ይችላል። ስለ ክሪስማስ መጠየቅ ይችላል። ሁሉ ሊጠይቁናል። ሰው ማወቅ አለብን ኤቪደንስ ከሌለ ራሱ ሞር ክሊር ሆነ መናገር አለብን። እና አዌርነስ መፍጠር አለብን ማለት ነው ሰዎች ላይ። ክርስቲያኖ ነው ሜቢ እዚያ በተለይ አሁን ለምሳሌ ኒው ጄነሬሽን ለባለው አይደለ ይሄ ትውልድ በተለይ ክሪስማስ ታይም ላይ ምንድነው የሚያደርገው ስለመሰለ ይብን አሁን ወደ ሀገር ቤት እየገባ ወንጌል ዋናው እኮ የክርስቶስ መምጣት ወንጌል ነው ሰው ለማዳን ነውና እሱ ሚስ ከተደረገ pointless ነው ዝም ብለን ጊዜያችንን የምናጠፋው እንደገና ደግሞ እኔ በጣም የማልወደው ነገር ምንድነው ለሌላ ማልክት መስገድ ምክንያቱም ክርስቶስ ይላል ከኔ ሌላ አምላክ የለም ይላል አታምልኩ ቀናተኛ አምላክ አለን እንደገና የፔጋን እነሱ ደግሞ የሚያመልኩት ዝም ብለው በኤሌመንት ኤኒቲንግ ነው የሚያመልኩት ከነሱ ከመጣ ይሄ የክሪስማስ አምልኮ celebration ማለት ነው ከመጣ እኛስ ማንን ነው የምናመልከው ያለ ነው እውነቱን አውቀን ነው ወይ celebrate የምናደርገው So let's bring a solution. How are we going to celebrate Christmas? How are we going to celebrate Christmas? የክርስቶስ ልደት Start taking off the hats first. ሰላም Kasule. And take off all the red thing here. Take it all out. Get rid of that Christmas tree. So how are we going to celebrate Christmas then? Like Anthony it's good in በእውነት it has to, it's important. And you know I believe when we relate to God he wants us to relate to him with in truth እያወቅን በእውነት you know and if you know something you will know what you're doing it for. አሁን እነን ካወቅን messageaችን እንኳን ለልጆቻችን or when we meet our friends it will be different. ምናረጋቸው ነገሮች ራሱ will be different. So I think it will be difficult first of all because of the generation we live in and the society and especially in Europe it's everywhere. You can't avoid it. It'll be difficult. Again, I think you can always separate yourself. You can separate yourself in your heart to begin with. You can always circumcise your heart. You know, like the three Hebrew children and Daniel,
You know, they never followed the customs of that time. You know, when they were told do this to the king, they separated themselves. They guarded their heart. Yeah. And first of all, we need to do that. We need to guard our heart for God and separate ourselves for God. You know, in our mind and our spirit, know what we're doing, know what we're saying, not just aimlessly following what the generation or the culture is doing. Yeah. And I think that's what we need to do. And our message, I've got like nieces. You know, I've got 2 nieces and one nephew, and I make it a point to teach them, to tell them all the time. Yeah. I tell, Christmas, I tell them this is about Jesus. Today's about Jesus. If you ever think about it, today's about Jesus. Not Santa, you know? Today's about Jesus. And we need to make it a point. Yeah. We need to make it a point. It helps us make a point, at least. If we know the truth, it will begin to help us make a point. Yeah. That's... So the only thing we can avoid, only Santa. Yeah. How about Santa the and a Christmas kind of thing like Christmas tree, gift to ምኑ እውነት እንዳለው ወንጌልን ገፍትረው ሊያስወጡት ነው ሰዎች ከሰው ልብ ከሰው ሐሳብ በተለይ የሚፈልገው ሰይጣንም ማለት ነው ጎስፕል ወጣ ማለት ደግሞ ህዝቡ አስቡት በጭንቀት በቃ መናወጥ ሆነ ማለት ነው እንገባችሁ ወይም የክርስቶስን ሥራ ከንቱ ሊያደርግ ነው እየጣረ ያለው So Christmas ሌላ ነው የክርስቶስ መወለድ ሌላ ነው እንዴት እናሳልፈው ክርስቶስን በማሰብ ምንችል ወንጌልን እየሰበከ አንቀላቅለው ማለት ነው በተለይ ወጣቶች የክርስቶስን መወለድ እንዴት ያክብሩት እንዳልሹ like to include the gospel. It's not just his birth. Include the gospel. Yeah. His birth, life, death and resurrection. Yeah. When talk about his birth, yes, his life, death and resurrection. Yeah. Because without that, the story is incomplete. So you can't just talk about his birth. Yeah. Has to be the whole story. Yeah. Has to be what he has done. Yeah. Without that, it's meaningless. Yeah. So I tell my nieces and it's about Jesus. Yeah. He loves you. He died for you. Yeah. And he's coming again. That's what I tell them. Yeah. So we have to complete the whole story. Yeah. ወጣቱ እንዴት ነው ማምለክ ክሪስማስን ማሳለፍ ያለበት በሚለው ማለት ነው ስለ ክርስቶስ አወላለድ በመናገር እንዴት ተወለደ ክርስቶስ የተወለደው እንዳለችው ዩኒክ በሆነ መልኩ ነው እንደማንም በስጋ ሐሳብ እንደምንም እንደ አዳም እንደስነው አልተወለደም ቤዚክሊ ምንድነው ላይ ፈለኩት አወላለዱን በማስተማር ምን እንዳደረገ በማስተማር ስለ ክርስቶስ ወንጌልን በሙሉ በማስተማር ያሳልፉት ሴሌብሬት ያርጉት ላለው ወጣቱን ትውልድ ኢቭን እኮ በጣም የሚገርም ታሪክ ነው የሚገርማችሁ ስለ ክርስቶስ መወለድ ዘፍጥረት ላይ ነው መነገር የተጀመረው እንደውም ቢተረክ ማያልቅ እንደውም ከወንጌሉ ይልቅ ብዙ ታሪክ ያለው እንደውም ወደ ኋላ ያለው ነው እኔ በበኩሌ እያንዳንዱ ነገር ሪሌት ያደረገ ነው ከክርስቶስ መምጣት ጋር ማለት ኢሳይያስ ላይ የተናገረው ማለት ነው ድንቅ መካር ኃያል አምላክ ያ ይወለዳል በጣም ብዙ ነገር ነው የሚናገረው እሱን ራሱ ቁጭ ብለን ዲስከስ ብናደርገው ይሄን ደግሞ የወጣቶች ዩዝ ግሩፕ ሊደሮች ወይም የቤተክርስቲያን ፓስተሮች በተለይ ደግሞ ህፃናትን የምታስተምሩ ወጣቶች ፕሊዝ ስለ ክሪስማስ ባሰብን ጊዜ ስለ ክሪስማስ ሳይሆን ስለ ክርስቶስ ኢየሱስ መወለድ ቃላቴን ላስተካክለው ባሰብን ጊዜ ከመምጣቱ በፊት ከመጣ በኋላ መወለዱ መሰቀሉ ከዛ መሄዱ ከዛ ደግሞ መመለሱ እሱ ራሱ እንዴት ቢዩቲፉል መሰላችሁ በእውነት እስከዛሬ አይወስድ ማይታይ ነው እኔ ብናቅ ኖሮ ኦሬዲ በልብሽ ጽላት ውስጥ ያለው ክርስቶስ ነው እርግጠኛ ነኝ ክሪስማስን ወርሺፕ አላረግሽም ይገባል I think anyway so እንደዛ እናደርግ ማለት ነው ቤተሰቦችም ኃላፊነት አለብን የክርስቶስን መወለድና ክሪስማስን ለይተን ስለ ክርስቶስ መንገር አለብን ማለት ነው ፓትሪክ እንዳለው is all about Jesus እና ኢየሱስ ሁሉንም መጠቅለል ያለበት ማለት ነው Amen. ጌታ ይባረክ ተመልካቾቻችን ፕሮግራማችን የክሪስማስ ዲስከሽናችንን በዚህ እንጨርሳለን በጣም ብዙ እንደተማራችሁ እርግጠኛ ነኝ እኔ በበኩሌ በጣም ብዙ ተምሬያለሁ እርስ በርሳችን ተማምረናል በመጨረሻ እንግዶቼን በጣም ላመሰግን እፈልጋለሁ እኛ ጋር እንደምታውቁት እንደነገርናችሁ ክሪስማስ ታይም በጣም ክራውድድ ነው ስራው ትራፊኩ ምኑና ይሄንን ሁሉ እንትን ብለው ወደ ስቱዲዮአችን ስለመጡ በጣም ነው እንግዶቼን ማመሰግነው እግዚአብሔር ይባርካችሁ
ያላችሁን ጸጋ ስላካፈላችሁን በተለይ ለኔም ለሚመለከቱትም ሰዎች አይኖቻችን ስለከፈታችሁልን እግዚአብሔር ይባርካችሁ በመጨረሻ ምጋብዛችሁ ቅድም ወንድሜ ሙሉ ደስታ ወይም ደግሞ ጆይፉል ጎስፔል ዲጄ ኤም ነውና እሱ የሚጋብዘን መዝሙር አለ በመጨረሻ ወደሱ እንሄዳለን ዲጄ ሙሉ ደስታ ፕሮግራሙን እንደተከታተላችሁ ደስተኛ እንደሆናችሁ መልእክትም ደግሞ የመጣው መልእክት ብዙ እንዳነጻችሁ እናስተውላለን እንግዲህ አሁን የሚቀጥለውን አንድ መዝሙር የመጨረሻ እንጋብዛችኋለን በሃና ተክሌ ስለ ክርስቶስ ልደት የዘመረችው ዝማሬ ነው ወደዛ እንገባለን እንግዲህ እስከምንገናኝ ሜሪ ክሪስማስ ሳይሆን ክራይስማስ እናመሰግናለን ተባረኩልኝ የምስራቹ ቃል በምድር ተሰማ በከብቶች በረት ውስጥ ቤትልሔም ከተማ ምንም ጊዜው ቢረስ ቢታይም ርቆ ኢየሱስ ተወለደ ዘመኑን ጠብቆ መላእክት ዘመሩለት ሰማዩም ደመቀ ኢየሱስ መወለዱ ለድሆች ታወቀ መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻ ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ መድን ተወለደ በዳዊት ከተማ ዛሬ ነፃነትን ይሻል ይበል ነው ቀኔ ለኔ ለመዳኔ ከእንግዲህ ለሰው ልጅ ሞት አይሆንበትም የመጣው ለሁሉ ማንንም አይለየም ያመነ ይድናል ግን የተቀበለው ዘላለም ይኖራል ዘሩ የንጉሥ ነው ከእንግዲህ ለሰው ልጅ ሞት አይሆንበትም የመጣው ለሁሉ ማንንም አይለየም ያመነ ይድናል ግን የተቀበለው ዘላለም ይኖራል ዘሩ የንጉሥ ነው ተወለደ ጌታ ድንቅ መካር ኃያል የሰላም አለቃ በከብቶች በረት ውስጥ የሰው ልጅ መከራ ሊያበራ እልል ትበል ምድር ደስታዋን ታሰማ በሆታ ሊታደጋት መጥቷል የነገሥታት ንጉሥ የጌቶቹ ጌታ
የጌቶቹ ጌታ የነገሥታት ንጉሥ የጌቶቹ ጌታ በዳዊት ከተማ ቤትህን ታደለች ምስራች ታሰማ የምስራቹን ንገሩ ለዓለም ልጆች ሁሉ ቤዛ ሊሆን ለዓለም መጥቷል